ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ በአለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። እንግዲህ በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድ ነው በቀዳማዊት እመቤት ወይዘሮ ዝናሽ ተገምቷል የተባለ ትምህርት ቤት በተለይ በመንግስት ሚዲያዎች ሰሞኑን እንደ ጉር ሲሰራጭ ነበር። በዋናነት ግን የገንዘብ ድጋፍ የተገኘበት ክሬዲት ሳይሰጠው የቀረ የሼካ ፋጢማ ቢንት ሙባረክ በእሱ አማካኝነት ነው የተገነባው ይህ ትምህርት ቤት። በተለይ በዋናነት የገንዘብ ምንጩ ከእሷ ነው እና እሱን ደግሞ እኛ ፋጢማ ቢንት ሙባረክ ማነች የሚለውን ልናስቃኛችሁ ወደድን። ዛሬ ስለ እሷ በጥቂቱ እናስደስሳችኋለን። አብራችሁን ቆይታችሁ እንድትከታተሉ እንጋብዝናችሁ። ክብራትና ክብራን ተመልካቾቻችን ወደ ፕሮግራሙ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድ ነው ከሰሞኑ በኢትዮጵያ የሰራችው ትምህርት ቤት የተመረቀላት ሙ ኤማራቲ ሼካ ፋጡማ ቢንት ሙባረክን የህይወት ታሪክ በጥቂቱ ወደ እናንተ እናቀርባለን። አብራችሁን እንድትቆዩና እንድትከታተሉ ጋበዝናችሁ። አብራችሁን ቆዩም። የተባበሩት አረብ ኤምሬትስ መስራችና ፕሬዚዳንት የነበሩት ሼህ ዛይድ ቢን ሱልጣን አልናህያም ሶስተኛ ባለቤት፣ ነገር ግን ፍጠር በቻሉት ከፍተኛ ፖለቲካዊና ማህበረሰባዊ ተጽዕኖ የተባበሩት አረብ ኤምሬትስ ህዝቦች ሙ ኤማራቲ የኤምሬትስ ህዝቦች እናት በማለት በክብር የምጠራቸው መሆን ችለዋልም። ሼካ ፋጡማ ቢንት ሙባረክ እንደ አውሮፓውያኑ የዘመን ቀመር 1943 አልሃያር አልአይን አቡዳቢ ውስጥ የተወለደችው ሼካ ፋጡማ ቢንት ሙባረክ አልኪታቢ ለወላጆቿ ብቸኛ ሴት ልጅ ሲሆኑ በተባበሩት አረብ ኤምሬት ውስጥ የሴቶች መብት እንዲከበር ባበረከቱት ታላቅ ስራ እንዲሁም በአቡዳቢ የመጀመሪያ የሴቶች ማህበር የሆነው የአቡዳቢ ማህበረሰብ ለሴቶች ንቃት 1976 እንዲመሰረት በተጫወቱት ከፍተኛ ሚና ይታወሳሉ። በተባበሩት አረብ ኤምሬትስ ማህበረሰቡ ሴት ልጆቹን እንዲያስተምር ንቃት የመፍጠር ሀገር አቀፍ ንቅናቄ ከፊት ሆነው በመምራት ላይ የሚገኙት ሼካ ፋጡማ እንደ አውሮፓውያኑ የዘመን ቀመር በ1975 የተመሰረተው የተአኢ የሴቶች ማህበር ሊቀመንበር ሲሆኑ በተጨማሪም የንጉሳውያን ቤተሰብ እናቶች ለልጆቻቸው ምክር ቤት ፕሬዚዳንትም ሆነው በማገልገል ላይ ናቸው። ሴቶች በማህበረሰብ ውስጥ ተሳትፎ ሊኖራቸው እንደሚገባ ያላቸውን እምነት በአደባባይ በመግለጽ የሚታወቁት ሼካ ፋጡማ በ1990ዎቹ መጨረሻ ሴቶች በኤምሬት የህዝብ ተወካዮች ምክር ቤት መቀመጫ ሊኖራቸው ይገባል በማለት አደባባይ የገለጹት ንግግር ሼካ ፋጡማ የሀገራቸው ሴቶች በፖለቲካ ውስጥ መሳተፋቸው የሚኖራቸው በጎ ሚና ላይ ያላቸውን ጠንካራ አቋም ያሳዩበት መሆኑ በርካቶች ይናገራሉ። ሼካ ፋጡማ ጎልማሶችን በማስተማርም መሀይምነትን በማጥፋት ዘመቻና ሴትና ህጻናትና ታዳጊዎች ትምህርታቸውን በነጻ የሚማሩበት እድል ለመፍጠር ያደረጉት ከፍተኛ አስተዋጽኦ በመላው ዓለም በትምህርት በአካባቢ ጥበቃና በሴቶች መብት በመታገል ከፍተኛ ስኬት ለሚያስመዘግቡ ሴቶች እንደ አውሮፓውያኑ የዘመን ቀመር ከ2005 ጀምሮ ሼካ ፋጡማ የላቀ ስኬትና በርክቶ ሽልማት የሚያበረክት ተቋም በስማቸው የተሰየመ ሲሆን ሽልማቱ በመካከለኛው ምስራቅ ሀገራት በሚገኙ ትምህርት ቤቶች ለሚማሩ ሴት ተማሪዎች ሙሉ ስኮላርሽፕ ወጪ የሚሸፍን ሲሆን ከ2010 በህንድ ሀገር የሚማሩ ሴት ተማሪዎች ተጠቃሚ በማድረግ ላይ መሆኑ ይታወቃል። ሴቶች በስፖርታዊ እንቅስቃሴ ተሳትፎ እንዲያደርጉ በሚያበረታታ ሰፊ ስራዎችን የሚሰሩት ሼካ ፋጡማ በተለያዩ የስፖርት ዘርፎች ስኬት ለሚያስመዘግቡ ሴት አትሌቶች ሽልማት የሚያበረክት ድርጅት ሼካ ፋጡማ ቢንት ሙባረክ በሚል መጠሪያ እንዲመሰረት ከማድረጋቸው ባሻገር ስማቸው የተሰየመ የሴቶች ስፖርት አካዳሚ በአቡዳቢ አገልግሎት በመስጠት ላይ ይገኛል። በተጨማሪም ሼካ ፋጡማ ቢንት ሙባረክ የጤና ሳይንስና ነርሶች ማሰልጠኛ ተቋም ፓኪስታን ላሆር በርካቶች የትምህርት እድል የፈጠረ በስማቸው የሚጠራ ተቋም ነው። ሚያዝያ 30/2021 ሼካ ፋጡማ ሰላምና ደህንነት በሚል አጠቃላይ ገልፍ ሀገራት ተግባራዊ የሚደረግ እቅድ ያስጀመረው ሲሆን እቅዱ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የውሳኔ ሀሳብ 1325 መሰረት በዓለም ሀገራት የሚኖሩ ሴቶች አመራርነት ደረጃ ለማብቃት አስፈላጊውን ድጋፍ በማድረግ አላማውን ያደረገ ነው። ሼካ ፋጡማ በርካታ ሽልማቶችን ያገኙ ሲሆን እንደ አውሮፓውያኑ የዘመን ቀመር 1997 የተባበሩት መንግስታት ድርጅት ውስጥ ይታቀፈ በተለይም የተለያዩ አምስት ድርጅቶች የሴቶች መብት እንዲከበር ላበረከቱት የላቀ አበርክቶ ሽልማት ያበረከተላቸው ሲሆን የተባበሩት መንግስታት ድርጅት ድጋፍ ለሴቶች ልማት ዩኒፌም የሴቶች መብት አሸናፊ በማለት ለሴቶች መብት መታገል ብቻ ሳይሆን ትግላቸውን በድል አድራጊነት ማሳካታቸውንም አስመስክሯል። የቱኒዚያው ፕሬዚደንት
ፕሬዚዳንት ዘይን አልአቢድን ቢን አሊ አረቡ ዓለም ሴቶች በማህበረሰብ ውስጥ ያላቸው ሚና ከፍ ለማድረግ ባበረከቱት ታላቅ አስተዋጽኦ እውቅና በመስጠት በቱኒዚያ ታላቅ ማዕረግ የሆነው ሽልማት ግራንድ ኦርደር ኦፍ ኖቬምበር 7 ሰኔ 26 ቀን 2009 ሸልሟቸዋል። የተባበሩት መንግስታት ድርጅት የትምህርትና ሳይንስ ድርጅት ዩኔስኮ የትምህርት ማህይብንነትን በመዋጋትና ለሴቶች መብት ላበረከቱት ታላቅ አስተዋጽኦ የማሪ ኩዌር ሜዳሊያ በሽልማት ያገኙ ሲሆን ሺካ ፋጡማ ይህንን ሽልማት በማግኘት የቻሉ ብቸኛ የአረብ ዘር ግንድ ያላቸው ሰው ናቸው። እንደ አውሮፓውያኑ ዘመን ቀመር መጋቢት 2005 የአልጄሪያ መንግስት በአገሪቱ ከፍተኛ ሽልማት የሆነውን የአቲር ክላስ ኦፍ ኦርደር ሜሪት ኦፍ አልጄሪያ ሽልማት ሸልሟቸዋል። ሺካ ፋጡማ በሀገራችን ከሰሞኑ አንድ ግዙፍ ትምህርት ቤት ያስመረቁ ሲሆን ይህ ትምህርት ቤትም ሺካ ፋጡማ ቢንት ሙባረክ አካዳሚ በመባል ይጠራል። በውስጡም ለአይነ ስውራን የሚሆኑ በርካታ አገልግሎቶች የተሟሉለት ዘመናዊ ትምህርት ቤት ከመሆኑም ባሻገር የላቀና ቅንጡ ሀገራችንም አርያ የሚሆን ተቋም መሆኑንም የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉ መስክረውላቸዋል። ይህንን አስመልክቶ ስለ ሺካ ፋጡማ ያዘጋጀንላችሁ አጠር ያለ ፕሮግራም እዚህ ላይ አጠናቀቅን። ስለተከታተላችሁን አብራችሁን ስለቆያችሁ ምስጋናችን እናቀረብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ስለ ፋጢማ ቢንት ሙባረክ ተከታትለን ተመለስን። ስለ ህይወት ታሪኳ እጅግ በጣም በርካታ ስራዎችን የሰራች ኢትዮጵያ ውስጥ ብቻ ከሰሞኑ የተገነባውን የአይነ ስውራን አዳሪ ትምህርት ቤት ተመልክተናል። እጅግ በጣም ዘመናዊ፣ ሁሉን ነገር ያሟላ፣ በሀገራችን የመጀመሪያውና ለአካል ጉዳተኞች ትልቅ ክብር የሰጠ ትምህርት ቤት ነው። ምንም እንኳን የመንግስት ሚዲያዎች ለፋጢማ ቢንት ሙባረክ ክሬዲት ባይሰጧትም ነገር ግን ትምህርት ቤቱ ተገንብቶ ተጠናቋል። እንግዲህ ከሰሞኑ ተመርቋል። እንግዲህ ፋጢማ ቢንት ሙባረክ ከኢትዮጵያ ውጭ በተለያዩ ሀገራት በተለይ ከሴቶች ጋር በተያያዘ እጅግ በርካታ ስራዎችን የሰራች ትጉህ ሴት ነች። እሱን አስመልክቶ ታሪኳን ነው ለእናንተ አደረሰን። ከፕሮግራሙ ብዙ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። ስለተከታተላችሁ ምስጋናችን አቀረብን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።